ዜና መጽሔታችን እንደቀጠለ ነው። የተከበራችሁ ተመልካቾች፣ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ዘገባዎችን ሊያደርሰን አማኑኤል ጸጋዬ ስቱዲዮ ተገኝቷል። አማን እንደምን ዋልህ? እንደምን አስፈልክ? የአየር ሰዓት ያንተ ነው። አመሰግናለሁ። ግዴላችሁ ምን አናግረው? ቆይ ዛሬ ምን ተገኝቶ ነው ቢለንስ? ምን ነው በጊዜ ሶፋ ላይ ተሰየምክ? ሰልዬ እኛ ነን እዚህ ጋር። እንኳን ደስ አለህ ሰለሞን። እንዴ አረባክ ቢያንስ አርቲስት በለው። እንዳትቀየመኝ የጸደይ ባንክ አምባሳደር መሆን የሰማሁት በቅርብ ነው። እንኳን ደስ ያለህ። ያው እንደ ታላቅነቴ ጉዳዩ ስለሚያሳስበኝ እኔ ሙሉ ሁኔታውን በቅርበት ተከታትያለሁ። እንኳን ደስ አለህ። ከኛም ከትናንሾቹ ጋር ለብዙ ጊዜ አብሮን የነበረን ባንክ ነው የመረጥከው። ለኛም ተጨማሪ ማረፊያ ስላገኘን ደስ ብሎናል። ለዛ ነው ወዳጆቼን ሰብስቤ እንኳን ደስ ያለ ለሌ መጣሁት። ጸደይ ባንክ የሁሉም ባንክ። ጸደይ ባንክን እናመሰግናለን። እንደምን አላችሁ ተመልካቾች? ወደ ቀዳሚው የዕለቱ ዜና አልፋለሁ። በ8ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ በአሸናፊነት ሲቀጥል ፋሲል ከነማ ተሸንፏል። ዛሬ የሊጉ መሪነት ለመረከብ ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ወሳኝ ጨዋታን ያደርጋል። ተጨማሪውን አብረን እንከታተል። ባዳማ የቀጠለው የኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት ጨዋታ ትላንት ቀጥሎ ሲካሄድ ባህር ዳር ከነማና ፋሲል ከነማ መራ ግብራቸውን አከናውኗል። የጣና ሞገዶቹ ከድሬዳዋ ከተማ ጋር ባደረጉት ጨዋታ የ2-1 ድል ሲያስመዘግቡ ሶስቱም የጨዋታው ግቦች በባህር ዳር ከነማ ተጫዋቾች የተገኙ ነበሩ። በፈጣን እንቅስቃሴና በግብ ሙከራዎች በታጀቡ የመጀመሪያው አጋማሽ ሁለት ግቦች ሲቆጠሩ አለልኝ አዘን ያሻገረውን ኳስ በሚገባ የተጠቀመው ተከላካዩ ፍራውል መንግስቱ የድሬውን ግብ ጠባቂ መዘናጋት ተመልክቶ ቀዳሚዋን ግብ ማስቆጠር ችሏል። ከጨዋታው ጫረ ለፍራውል ጥሩ ኳስ አሻማ አደገኛ ኳስ የመጀመሪያው ጎል ባህር ዳር ከተማ። የጣና ሞገዶቹ ከዚህች ግብ በኋላ ተጨማሪ ድሎችን መፍጠር ቢችሉም ኢላማቸውን የጠበቁ አልነበሩም። በአንጻሩ ብርቱካናማዎቹ ከ10 ደቂቃዎች በኋላ ወደ አቻነት የመጡበትን ግብ አግኝቷል። ከቅጣት ምት የተሻማውን ኳስም በተከላካይና ግብ ጠባቂ አለመናበብ ምክንያት ያሬድ ባይ በራሱ መረብ ላይ አሳርፏል። ራሱ መረብ ላይ ጎል አስቆጠረ። በሁለተኛው አጋማሽ ሁለቱም ቡድኖች ለግብ የቀረቡ ሙከራዎችን ማድረግ ችሏል። የተጫዋቾች ቅያሬ ያደረገው ድሬዳዋም ተጨማሪ ግብ ለማግኘት የቀረበበትን እድል ሲፈጥር ታይቷል። ይሁንና የዳኛውበት ቅጽበት ቸርነት ጉግሳ ላይ የተሰራ ጥፋት የጣና ሞገዶቹን ለድል ያበቃ የፍጹም ቅጣት ምት አጋጣሚን ፈጥሯል። ያሬድ ባይም ስህተቱን ያረመበትን የአሸናፊነት ግብ በማስቆጠር ቡድኑን ክሷል። ያሬድ ባዬ ጥፋቱን ክሷል። ባህር ዳር ከነማ በተከታታይ ድል ቀጥሎ በፕሪሚየር ሊግ ወደ ሶስተኛ ደረጃ ሲመጣ ነጥቡንም 17 አድርሷል። ሽንፈት የገጠመው ድሬዳዋ ደግሞ 9ኛ ላይ ተቀምጧል። ከጨዋታው በኋላ የሁለቱ ቡድኖች አሰልጣኞች ተከታዩም ብለዋል። ባህር ዳር ጠንካራ ቡድን ነው። ያን ጠንካራ ቡድን ደግሞ በዚህ ደረጃ መክተ ብዙ እድሎች እንዳይፈጠሩ አድርገህ ቻሌንጅ አድርጎ መጫወት በራሱ አንድ ትልቅ ነገር ነው። ሆኖም ያው ማሸነፍን ስለሚፈልጉ በመጨረሻ ደቂቃ ላይ እኛም እነሱም የተወሰነ ከፍተን ለመጫወት ጥረት አድርገናል። ያ እድሎችን ለሁለታችንም ያስገኘ ይመስለኛል። ድሬዳዋ ጠንካራ ቲም ነው፣ ጠንካራ ተፎካካሪ ነው። ዛሬ ፉክክር እንደሚጠብቀን እናውቃለን። የመጡበት የጨዋታ አቀራረብም ኮሪደሮቹንም ዘግተው ለመጫወት ጥረት ያደረጉበት እንቅስቃሴ ነው የነበረው እና ያንንም ለማስከፈት ነበር ጥረት የምናደርገው። ልጆቻችን ከሌላው ጊዜ በተሻለ በትዕግስት ለመጫወት ሞክረዋል። ያ በጣም የሚበረታታ ነገር ነው እና ይህን የበለጠ እንዲያሳድጉት እንፈልጋለን። ትላንት በተከናወነው ሌላ ጨዋታ አጼዎቹ በሀዲያ ሆሳዕና ተሸንፏል። በአመቱ የመጀመሪያ የፕሪሚየር ሊግ ድላቸውን ያገኙት ከቤሬዎቹ የ2-1 ውጤት ባገኙበት ጨዋታ ጠንካራ የተከላካይ ክፍላቸው ለአጼዎቹ ፈተና ሆኖ ታይቷል። የተሻለ የኳስ ቁጥጥርና የግብ ሙከራዎችን ማድረግ የቻሉት ፋሲሎች ብልጫ የወሰዱበት የመጀመሪያው አጋማሽ በግብ አለመታጀቡ የሚያስቆጭ ነበር። በሁለተኛው የጨዋታ አጋማሽም በተጋጣሚያቸው ሀዲያ ተከታታይ ግብ ለማስተናገድ ተገዷል። ተመስገን ብርሃኑና ግርማ በቀለ ያስቆጠሯቸው ግቦችም የአጼዎቹን ካለፈው ሳምንት የወላይታ ድቻ ሽንፈት ለማገገም የነበራቸውን ተስፋ አጥብቦታል። ከሁለቱ ግቦች መቆጠር በኋላ ጫና መፍጠር የቀጠሉት የአሰልጣኙ ውበቱ አባተ ልጆች 87ኛው ደቂቃ ላይ በፍቃዱ አለሙ የማስተዛዘኛ ግብ ቢያገኙም ሽንፈቱን ግን መቀልበስ ሳይቻላቸው ቀርቷል። አጼዎቹ በሊጉ ደረጃ 12 ነጥብ ይዘው 5ኛ ሲሆኑ ድል የቀናው
ሀዲያ ሆሳዕና ወደ 11ኛ ከፍ ብሏል። ዛሬ ፕሪሚየር ሊጉ ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ቀን 9 ሰዓት እንዲሁም አምበሪቾ ከኢትዮጵያ መድን ምሽት 12 ሰዓት ላይ በሚያደርጉት ጨዋታ ይቀጥላል። በተለይም ንግድ ባንክ ቡናማዎቹን በሚገጥምበት ጨዋታ ድጋሚ ወደ ሊጉ መሪነት ለመመለስ ይፋለማል። ካለፉት አራት ጨዋታዎች ሙሉ 3 ነጥብ ማግኘት ያልቻለው ኢትዮጵያ ቡና በበኩሉ ድል ለማግኘት የሚያደርገው ጥረት ጨዋታውን ጠንካራ እንደሚያደርገው ተጠብቋል። ቡናማዎቹ የታሪክ በላይነታቸውን ለማስቀጠል የሚያደርጉት ጨዋታም ይሆናል። ንግድ ባንክ ለዛሬው ጨዋታ ምንም የተጫዋቾች ጉዳትና ቅጣት የሌለበት ሲሆን ኢትዮጵያ ቡና ሬድዋን ናስር፣ አብዱል ከሪም ወርቁና ሙልጌታ ገብረ ጊዮርጊስን በጉዳት እንደሚያጣ ተነግሯል። ሰባተኛ ሳምንት የኢትዮጵያ ወንዶች ከፍተኛ ሊግ ዛሬ በሁለቱም ምድቦች በሚደረጉ 6 ጨዋታዎች ይጀምራል። በምድባ 3 ሰዓት ተኩል ላይ የተጀመረው የኮልፌ ቀራኒዮ ክፍለ ከተማና የኦሮሚያ ፖሊስ ጨዋታ በአንዳቻ ውጤት ተጠናቋል። በምድብ ለጠዋት 4 ሰዓት የተጫወተው ደብረ ብርሃን ከተማ ጋሞ ጨንቻን 2-1 አሸንፏል። ውጤቱን ተከትሎ ደብረ ብርሃን ከተማ ነጥቡን 7 በማድረስ ደረጃውን ወደ 9ኛ አሻሽሏል። 5 ሰዓት ተኩል ላይ የተጀመረውና ወልዲያ ከተማና ይርጋ ጨፌ ቡና የሚያደርጉት ጨዋታ ስቱዲዮ እስከገባንበት ደቂቃ ድረስ ወልዲያ 1-0 እየመራ ይገኛል። በሌሎች ጨዋታዎች ቀን 7 ሰዓት ተኩል ላይ ቤንች ማጂ ቡና ከጅማ አባጅፋር፣ 8 ሰዓት ላይ ኦሜድላ ከቦዲቲ ከተማ እንዲሁም የካ ክፍለ ከተማ ከነገሌ አርሲ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ነገ በአሰላ ከተማ በሚጀምረው የ2016 ከ20 ዓመት በታች ፕሪሚየር ሊግ በምድብ ሁለት የተደለደለው ባህር ዳር ከነማ ከ20 ዓመት በታች ቡድን ለውድድሩ ጠንካራ ዝግጅት ማድረጉን ገልጿል። የስፖርት ክለቡ በታዳጊዎች ልማት ላይ ሰፊ ትኩረት ሰጥቶ እየሰራ እንደሆነም ታውቋል። ታሪኩ አይኔዋ ዝርዝር ዘገባ አዘጋጅቷል። የ2016 የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ በ20 ክለቦች መካከል በሁለት ከተሞች ዘንድሮ ይከናወናል። በዚህ ውድድር ላይ ከሚሳተፉ ክለቦች መካከል አንዱ የሆነው ባህር ዳር ከነማም አሰላ ከተማ ላይ ከ10 ክለቦች ጋር ይፎካከራል። በውድድሩ ተሳታፊ የሆነው ባህር ዳር ከነማ 30 ታዳጊዎችን በማሰባሰብ ለውድድሩ ጠንካራ ዝግጅቱን እያደረገ ይገኛል። የስብስቡ አባላትም በውድድር ዓመቱ ውጤታማ ለመሆን ተዘጋጅተናል ብለዋል። አሁን የፊትነስ እና የትንፋሽ ስራዎችን ጨርሰን ቲሙን ወደ ማቀናጀት አንድ ላይ መስራት ገብተናል። በአሪፍ ሁኔታ እየሰራ ነው። በሳምንት 4 እንሰራለን። ኮቻችን የሚሰጡን ትሬኒንጎችና በተገቢ ሁኔታ እየሰራ እንገናኛለን። እንደገና ደግሞ አሪፍ ልጆች በአሁኑ አመት ቲሙን ተቀላቅለዋል። እነሱ ጋር አሪፍ ነገር እናሳያለን ብዬ አስባለሁ። ብዙ ኮኦርዲኔሽን ስራዎች ሰርተናል እና አሁን የሰራ ነው ደግሞ ተግባራዊ አድርገናል። አሁን ደግሞ ጌም የሚቀረን አሁን ውድድር ላይ ማሳየት ነው። ባህር ዳር ከነማ ተስፋ ቡድን ፕሪሚየር ሊግ መሳተፍ ከጀመረ ኦልሞስት ወደ 3 አመት ሆኖታል። በየአመቱ ጥሩ ልጆችን ወደ ላይ ያሳደግን ነው። ከታች ያሉት ልጆችም ተስፋ ያላቸው ልጆች ከትሬኒንግም ከአንዳንድ ስልጠናዎች እየሰጠን ወደ ላይ ያሳደግን ነው። በአሁኑ አመት ያረግነው ዝግጅት ጥቅምት 2 ጀምረን ልጆችን ምልመላ ጀመርነ። የቴክኒክ ባለሙያዎችም ኮችንግ ስታፉን ባለንበት ለረጅም ጊዜ የምልመላ ጊዜ አድርገናል። ጥሩ ልጆችን ከአንድ ወር ያላነሰ የሙከራ ጊዜ ሰጠን። ከዛም ትሬኒንግ እየሰጠን ቢያንስ ለዋናው ቡድን ግብዓት ይሆናሉ ያልናቸው ልጆች ከሞላ ጎደል አግኝተን ኦልሞስት ዝግጅታችን ከጀመርን ቆይተናል። አሰልጣኝ ታከለ ጨቅሌ የባህር ዳር ከነማ ስፖርት ክለብ በዚህ ውድድር ሲሳተፍ ዋና ዓላማው ለነገ ተተኪ ወጣት ተጫዋቾችን ለማፍራት በማቀድ ነው ብለዋል። አሰልጣኙ ለዚህ ረዳው ዘንድም ስብስቡን ሲያዋቅር የእድሜ ማጭበርበር እንዳይኖር ክለቡ በጥንቃቄ ሰርቷል ብለዋል። እኛ እድሜያችን ጠብቀን ጥሩ ፍሰት ያለው ኳስ ግብዓት ያለው የሚያድጉ 3-2 ዓመት የሚፈጁ ልጆችን ነው እየሰራን ያለን። ሌላው ቲም ደግሞ የሚያመጣው በአካል ብቃትም ኤምአርአይ ከእድሜ ጋር የተያያዘ ምናምን ትንሽ በየአመቱ እንትን አለ። እኛ ግን ያን ጠብቀን ነው ምንድ አሁንም ኤምአርአይ ምርመራ ስናደርግ ከፌዴሬሽን ባለሙያ መጡ። ኤቭሪቲንግ ክለቡ ችሎ ለባለሙያው እዚህ ላይ ምርመራ አድርገን ጥሩ ልጆችን ይዘናል። ቢያንስ ከአምናው የተሻለ ኮምፒታንት ሆነን ለመጨረስ ለዋናው ቲም ግብዓት የሚሆኑ ልጆችን ማብቃት ነው ታርጌታችን። የታዳጊ ቡድኑን ልምምድ ሲከታተሉ ያገኘናቸው የስፖርት ክለቡ ስራ አስኪያጅ አቶ ሉል ፈቃደም በባህር ዳር ከተማ በሚገኙ ክፍለ ከተሞች ክለቡ በተለያዩ የእድሜ ጣሪያዎች ከ90 በላይ ታዳጊዎችን እያሰለጠነ እንደሚገኝ ገልጸው የስፖርት ክለቡ ታዳጊዎች ልማት ላይ ሰፊ ስራ እየሰራ ነው ብለዋል። እንግዲህ የኛ ክለብ እንደሚታወቀው ከ12 ዓመት እድሜ በታች ነው የጀመረው።
አሁን ላይ እነሱ እንግዲህ ወደ 15 አመት ድሜ እየመጡ ነው። አንደር 17 አለን፣ አንደር 20 አለ። ከዛ ቲም ነው እንግዲህ አንደር 20 ነው ዛሬ በአጋጣሚ እየተከታተልን የሚገኘው ትሬኒንጋቸውንና እንግዲህ ጥሩ ነው። እነዚህን አንደር 12 ቢጀምር ነው ከዛሬ 10 አመት በኋላ ወጣቶቹ ይደርሳሉ ብለን ነው። ፉትቦል ሂደት ነው፣ ፕሮሰስ ነው። በሂደት ዋናውን ቲም ይተካሉ የምንላቸውን ተጫዋቾች ከዚህ እናፈራለን ብለን እናስባለን።